ሰላም እንዴት ናችሁ የኢታዬ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። በዛሬው ቪዲዮ እናንተን ይጠቅማሉ ይመጥናሉ ብዬ ያዘጋጇቸውን ምርጥ 5 የስልክ መተግበሪያዎች የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ፣ እንዲሁም ላይክ ማድረግ እንዳይረሳ። በዛሬው ቪዲዮ የማሳያችሁን 5ቱንም አፕሊኬሽኖች በቀላሉ በነፃ ፕሌይ ስቶር ላይ ዳውንሎድ ማድረግ የምትችሉ ሲሆን እንዲሁም ሊንኩን ዲስክሪፕሽን ቦክስ ላይ ስለማስቀምጥላችሁ እሱን ተጠቅማችሁ የፈለጋችሁትን አፕሊኬሽን ዳውንሎድ ማድረግ ትችላላችሁ። ይመቻችሁ። በዛሬው ቪዲዮ በአምስተኛ ደረጃ ላይ ያስቀምጥኩላችሁ አፕሊኬሽን ላይቭ እርዝ ማፕ የተሰኘው አፕሊኬሽን ነው። ይህም አፕሊኬሽን ፕሌይ ስቶር ላይ ከ5 ሚሊዮን ዳውንሎድ በላይ ያለው ሲሆን ብዙ ፊቸሮችን በውስጡ አካቶ የያዘ አፕሊኬሽን ነው። ለአጠቃቀም ቀላል ሲሆን ሃይ ኳሊቲ 360 ፓኖራማ ቪውን ከዲቴል ኢንፎርሜሽኖች ጋር አንድ ላይ አካቶ የያዘ አፕሊኬሽን ነው። እንዲሁም 3D ቪው ስላለው በጣም ተመራጭ አድርገዋል። ይህም አፕሊኬሽን በጣም ብዙ ጥቅሞች ያሉ ሲሆን ከነዛ ውስጥ የተወሰኑትን ለመናገር ያህል ለምሳሌ የምትደግፉበትን ክለብ ስቴዲየም ማየት ብትፈልጉ ወይንም ደግሞ ሀገራችን ላይ ያሉ የተለያዩ ቅርሶችን መመልከት ብትፈልጉ ከላይ ሰርች ማድረጊያው ላይ በመጻፍ ስክሪኑ ላይ እንደምትመለከቱት ቁልጭ ባለ በ3D ቪው የፈለጋችሁትን ቦታ መመልከት ትችላላችሁ ማለት ነው። ሌላው ደግሞ የማታውቁ ሰፈር ላይ ወይም ደግሞ ሌላ ሀገር ብትሄዱ ያላችሁበት ቦታ ቢጠፋችሁ በዚህ አፕሊኬሽን አማካኝነት 3D ቪው ስላለው የፈለጋችሁትን ቦታ ፈልጋችሁ በቀላሉ ማግኘት ትችላላችሁ። አፕሊኬሽኑን ፕሌይ ስቶር ላይ ታገኙታላችሁ። ዳውንሎድ አድርጉት፣ ተጠቀሙበት። በዛሬው ቪዲዮ በአራተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን አንግሪ አላርም የተሰኘ አፕሊኬሽን ነው። ጧት ተነስተን የሆነ ቦታ መሄድ ሲኖርብን አላርም እንሞላለን። ነገር ግን አላርሙ ከጮኸ በኋላ እንቅልፋችን ስለሚመቸን አላርሙን አጥፍተን ልንተኛ እንችላለን። ይህንን አንግሪ አላርም የተሰኘውን አፕሊኬሽን ተጠቅመን አላርማችንን ስንሞላ ግን የአላርሙ ጮት እንዲቆምልን ወይ ይዛችሁት መንቀሳቀስ አለባችሁ ወይም ደግሞ ስልካችሁን ኪሳችሁ ውስጥ ማስገባት አለባችሁ። ይህም የስልካችንን ስክሪን በመነካካት ብቻ የአላርሙን ድምጽ ማቆም ስለማንችል የግዴታ መነሳት ይኖርብናል ማለት ነው። ስለሆነም ጠዋት መነሳት የምትፈልጉ ሰዎች ይህንን አንግሪ አላርም የተሰኘውን አፕሊኬሽን ብትጠቀሙበት መልካም ነው። ፕሌይ ስቶር ላይ ከ10,000 በላይ ዳውንሎድ ያለው አፕሊኬሽን ነው። ተጠቀሙበት። ይመቻችሁ። በዛሬው ቪዲዮ በሶስተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን አይኮል ስክሪን የተሰኘ አፕሊኬሽን ነው። ይህም አፕሊኬሽን ፕሌይ ስቶር ላይ ከ1 ሚሊዮን በላይ ዳውንሎዶች ያሉ ሲሆን በጣም ጽድት ያለ አፕሊኬሽን ነው። የዚህ አፕሊኬሽን ጥቅሙ ስክሪኑ ላይ እንደምታዩት የስልካችሁን መደወያ ፉሊ ከስተማይዝ ማድረግ እንድትችሉ የሚያስችላችሁ ሲሆን በጣም ብዙ አማራጮችና ብዙ ዋልፔፐሮች ስላሉት ጽድት ያለ ኢንተርፌስ እንድታገኙ ይረዳችኋል። ይህም ስልካችሁ እንዳይሰለቻችሁና በየቀኑ ስትጠቀሙ አዳዲስ ስሜቶችን እንዲሰማችሁ ይረዳችኋል። ተጠቀሙበት፣ ትወዱታላችሁ። ብዙ አይነት ዋልፔፐሮችን በነፃ ስለሚሰጣችሁ የፈለጋችሁትን ዳውንሎድ እያደረጋችሁ በየቀኑ እየቀየራችሁ በየቀኑ አዲስ ስልክ እንደምትጠቀሙ አይነት እንዲሰማችሁ ማድረግ ትችላላችሁ ማለት ነው። አጠቃቀሙ በጣም ቀላል ነው። ከኖርማሉ ስልክ መደወያችሁ በጣም የተሻለ ነው። እዛ ላይ ማድረግ የምትችሏቸው ነገሮች በሙሉ ማድረግ ትችላላችሁ። ከዛ ደግሞ የተጨመረ ነገር ደግሞ አለው። ስልካችሁ መደወያ ዳርክ ሞድ ማድረግ ትችላላችሁ። ብዙ የተለያዩ ነገሮች አሉት። ዳውንሎድ አድርጉትና ሞክሩት፣ ተጠቀሙበት፣ ትወዱታላችሁ። በሁለተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ክሪስፐር ይሰኛል። ይህ ክሪስፐር የተሰኘው አፕሊኬሽን ፕሌይ ስቶር ላይ ከ100,000 በላይ ዳውንሎዶች ያሉት ሲሆን በጣም አሪፍ የሆነ አፕሊኬሽን ነው። በዚህ አፕሊኬሽን አማካኝነት HD እና ከHD በላይ ማለትም 4K የሆኑ ዋልፔፐሮችን በነፃ ማግኘት የምንችልበት አፕሊኬሽን ስለሆነ ስክሪኑ ላይ እንደምትመለከቱት ከነዚህ ከተደረደሩት በጣም ብዙ ዋልፔፐሮች የመረጥነውን በመጠቀም ስልካችንን ማስዋብ እንችላለን ማለት ነው። በጣም አሪፍ አፕሊኬሽን ነው። ተጠቀሙበት፣ ትወዱታላችሁ። በዛሬው ቪዲዮ በአንደኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ስፕሊት ክላውድ ይሰኛል። ይህ ስፕሊት ክላውድ የተሰኘው አፕሊኬሽን ፕሌይ ስቶር ላይ ከ500,000 በላይ ዳውንሎዶች ሲኖሩት በጣም ጠቃሚ የሆነ አፕሊኬሽን ነው። የዚህ አፕሊኬሽን ዋናው ጥቅሙ በአንድ ስልክ በአንድ ጊዜ 2 አይነት ዘፈኖችን እንድናዳምጥ ይረዳናል። ይህ እንዴት ይሆናል ካላችሁኝ ኢርፎናችሁን ከሰካችሁ በኋላ በአንደኛው ጆሮአችሁ ሌላ ሙዚቃ በአንደኛው ጆሮአችሁ ደግሞ ሌላ ሙዚቃ ከፍታችሁ ከጓደኞቻችሁ ጋር ከተለያዩ ሰዎች ጋር በአንድ ስልክ በአንድ ኢርፎን የተለያየ ሙዚቃ ማዳመጥ ትችላላችሁ ማለት ነው። ይህም አፕሊኬሽን በጣም የተወደደ አፕሊኬሽን ነው። ለአጠቃቀምም በጣም ቀላል ነው። ስክሪኑ ላይ እንደምትመለከቱት ከላይ አንድ ሙዚቃ ትመርጡለታላችሁ፣ ከታችም ደግሞ አንድ ሙዚቃ የፈለጋችሁትን ትመርጡለታላችሁ። ከዛም በግራ ጆሮአችሁ ሌላ ሙዚቃ በቀኝ ጆሮአችሁ ሌላ ሙዚቃ ስለሚያደርግ ከጓደኞቻችሁ ጋር ሼር በማድረግ የተለያዩ ሙዚቃዎችን በአንድ ስልክ ማዳመጥ እንድትችሉ ይረዳችኋል ማለት ነው።
እስኪ እየሞከርኩ ላሳያችሁ። እንደምታዩት ስልኬ ላይ ከላይኛው አንድ ሙዚቃ መርጬለታለሁ፣ ከታች ደግሞ አንድ ሙዚቃ መርጬለታለሁ። ሄድፎኔን ሰክቻለሁ። ሁለት ሙዚቃዎችን እንዴት አድርጌ እንደማዳመጥ ላሳያችሁ። ይኸው ሁለቱንም አስጀምራችኋለሁ። ሁለቱም ጀምሯል። አሁን ለምሳሌ የቀኝ ጆሮዬን ላስደምጣችሁ። የግራ ጆሮዬን ደግሞ እንደምታዩት ሁለት ሙዚቃዎችን እንደዚህ ያደረጋችሁ በአንድ ጊዜ ማጫወት ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረግ አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ባይ ባይ፣ ቻው።